ባንኮችና ኢንሹራንሶች በደሴ ከተማ ልማት ላይ የበኩላቸውን አስተዋጽኦ እንዲያበረክቱ የደሴ ከተማ አስተዳደር ጥሪ አቀረበ። ከተማ አስተዳደሩ በከተማ ከሚገኙ ባንኮችና ኢንሹራንሶች የስራ ኃላፊዎች ጋር በከተማ ልማት ዙሪያ ተወያይተዋል። አበሻን ላይ ተጨማሪ ያለው የደሴ ከተማ አስተዳደር በከተማዋ ከሚገኙ የባንክና የኢንሹራንስ የስራ ኃላፊዎች ጋር በከተማዋ ልማት ዙሪያ የውይይት መድረክ ያካሄደ ሲሆን በውይይቱ ላይ ንግግር ያደረጉት የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ደሴ ከተማ እንደ እድሜዋ እንደ ታሪኳ እንዲሁም እንደ ንግድ ማዕከልነቷ የሚጠበቅባትን ያክል አለማደጓን ጠቅሰው ሁላችንም ተባብረን እድገቷን ማፋጠን አለብን ብለዋል። ከመንግስት መደበኛ በጀት ውጪ የሚሰሩ ትልልቅ ፕሮጀክቶችን ሜጋ ፕሮጀክቶችን መግባት አለብን መስራት አለብን ማለት ነው። ለዚህ ደግሞ ደሴ የሚኖር ማህበረሰብ ሊያግዘን ይገባል። አሁን የት ላይ በጠቅላላ በእናንተ ውስጥ ማአት ሰራተኛ አለ? ይሄ ሁሉ ተሰራተኛ ለአልማ ተሳታፊ መሆን አለበት። ለስታዲየም ግንባታችንን በተመሳሳይ በአልማ እናረግና ትምህርት ቤቶችን እንገነባለን፣ ኬጂዎችን እንገነባለን፣ መዋለ ህፃናት ትምህርት ቤቶችን እንገነባለን። በየትምህርት ቤቶቹ ገብታችሁ ብታዋቸው በእውነት ሞራል ያለው ሰው በተለይ በእናንተ ደረጃ ያለ ሰው ትምህርት ቤቶችን ይራችሁ ብታዋቸው ያሳዝናሉ። የእናንተ ልጆች ይደው ገብተው የሚማሩበት ያሳዝናሉ። ስለዚህ ትምህርት ቤቶች ደግሞ የማህበረሰብ ተቋማት ደግሞ በመንግስት ብቻ አይሆንም፣ በፐብሊክ ተሳትፎ ነው የሚሰሩት። ተወያዮቹ በከተማዋ ውስጥ እያየን ያለነው የልማት እንቅስቃሴ ተስፋ ሰጪ ነው ብለው እኛም ተቋማችንም ማህበራዊ ኃላፊነታችን ልንወጣ ይገባል በማለት የአልማ አባል ከመሆን ጀምሮ በከተማዋ ውስጥ በታቀዱ ትላልቅ ፕሮጀክቶች ላይ ለመሳተፍ ቃል ገብተዋል። ያው ዛሬ ከንቲባ ያግዙን ደግፉን ጥሪ ያቅርቡ እንጂ ከተማዋ ጥሪዋን ስታቀርብ ቆይታለች። ምክንያቱም በለት በለት ኑሯችን የምናየው የከተማችንን ጉስቁልና ነው የምናየው። በቂ መሰረተ ልማት የላትም። እንደ ነዋሪ እንደ ዜጋ የሚጠበቅብን ስለሆነ ያንን ከማድረግ ያው በእኔ ስር ያሉ የስራ ባልደረቦችን አስተባብረን የሚፈለግብንን ለማድረግ ኦልሬዲ ዝግጅት ጀምረናል፣ ውሳኔም ሰጥ አሳልፈናል። ከተማችን ላይ በአይን የሚታዩ ብዙ እየሰሩ ያሉ ሊያልቁም የደረሱ ነገሮች በአይናችን እያየን ያሉ ነገሮች አሉ። የታሰቡ ነገሮችን ደግሞ ዛሬም እንደሰማናቸው ይፋ የተደረጉልን ብዙ ነገሮች አሉና እንደ ግል ከግላችን ካልማም ጋር የሚደረጉ ነገሮችን ካልማ ከዛ ውጪ ደግሞ በምንችለው አቅም ለኛ ቅርንጫፍም ስለሆንን ለዋና መስሪያ ቤት የምናሳውቃቸውን ነገሮችም እንደ አጀንዳ ያዝናቸው ነገሮች አሉ። እንደ ግል ደግሞ ከወር ደሞዛችን 50%ን በስድስት ወር ተከፍለው የሚያልቅ እያደረግን ያው ከተማችንን አብረን እናሳድግ። ደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ይህ ጅማሮ ነው ብለው ህብረተሰቡን የልማቱ አካል የማድረግ እንቅስቃሴ ተጠናክሮ ይቀጥላል ብለዋል። ከፍተኛ የሆነ ተስፋ ያለበት ውይይት ነው ያደረግነው። ስለዚህ የባንክ ኢንዱስትሪው ጀምሮታል ማለት ነው፣ ፋና ወጊ ሆኖ ጀምሮታል። አሁን ወደ ሌላው ባለሀብት ውይይት ተቋማት ልዩ ልዩ ተቋማት ፌዴራልና የክልል ተቋማት ውይይት ምንቀጥል ነው የሚሆነው። የሰራተኞችም ከዛ ውጭ ደግሞ በሀገር ውጭ የሚኖሩ የደሴ ተወላጆች ጋራ ውይይት ለማድረግ ምንቀጥል ነው የሚሆነው። በዛሬው ዕለት የተደረሰበት መግባባት እጅግ በጣም ደስ የሚልና ይህን ስታዲየም ለመገንባት እኛ እንገነባዋለን የሚል ስምምነት ላይ ደረስ ነው ማለት ነው። በተጨማሪም የባንክ ተቋማቶች ይህ ሰራተኞቹ ናቸው። ተቋማቶች እንደ ተቋማት ደግሞ ከሄድ ኦፊሶች ጋር ምክክር አድርገው ለካፒታል ፕሮጀክቶች ትልልቅ ፕሮጀክት ለስታዲየሙ ለምሳሌ ውሳኔ ወስነው እንደሚያሳውቁን በአንድ ወር ጊዜ ውስጥ እንደሚያሳውቁን ስምምነት ላይ ደርሰናል ማለት ነው።